ከአስክሬን ጋር እንውላለን እናድራለን አስክሬን እንኳን በሶስት ቀን ነበር የሚነሳው ሰው ሆኖ መፈጠር ያስጠላል በማለት በሳውዲ እስር ቤት የቆይታቸውን አስከፊነት ኢትዮጵያውያን ገለጹ በቤንሻንጉል በተፈጸሙ ጥቃቶች ሰበብ መቶ ሺህ ያክል ሰዎች መፈናቀላቸው ተገለጸ ናይጄሪያ በጥሩ ወር አጋማሽ የኮሮና ክትባት እንደምታገኝ ተገለጸ ከዚህ ጋር በተያያዘ የኮሮና ቫይረስ በአፍሪካ ሁለተኛ ዙር የኮቪድ ወረርሽኝ በጣም ፈጣን ነው ተባለ የሰዓቱ ሰበር መረጃዎች እነዚህ ናቸው ወደ ዝርዝሩ አልፋለው አብራችሁ በተለያዩ የሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያን ከፍተኛ እንግልት እንደሚደርስባቸው በመግለጽ መንግስት ወደ አገር ቤት እንዲመልሳቸው ተማጽናቸውን አቀረቡ ጅዳ በሚገኝ እስር ቤት የሚገኙ ሶስት ኢትዮጵያውያን ስለሚደርስባቸው ስቃይ ለቢቢሲ ገለጹ ሲሆን በየጊዜው በፖሊስ ድብደባ እንደሚደርስባቸው በቂ ምግብ እንደማይሰጣቸውና መታረዛቸውንም ጨምረው ገልጸዋል ወደ ሀገራችን መልሱ የሚሉት እነዚህ ኢትዮጵያውያን ከኢትዮጵያ ቆንስላ መጥቶ የሚጠይቃቸው ማንም እንደሌለ በአንድ ወቅት ወደ ኢትዮጵያ ለመመለስ ቅጽ ቢሞሉም ከዛ በኋላ ግን ማንም እንዳላነገራቸው ተናግረዋል የውጭ ሚኒስተር ቃል አገባይ አምባሳደር ዲና ሙፍቲ በበኩላቸው በየሳምንቱ ከሳውዲ አረቢያ ከኩዌት ከሊባኖስ ና ከሌሎች ከአረብ ሀገራት ኢትዮጵያውያን እየተመለሱ መሆኑን ገልጸው እስር ቤት ያሉና ቆንስላዊ ያላገኛቸው ኢትዮጵያውያን ወደ ኋላ እንደቀሩና እነሱም በጊዜ ሂደት ወደ ሀገራቸው እንደሚገቡ አስረድተዋል ከየመን ወደ ሳውዲ አረቢያ ከገባ በኋላ ተይዞ እስር ቤት መግባቱን የሚናገረው ጀማል አሁን ያለበትን ሁኔታ ሲያስረዳ ልብስ የለንም ወደ ሀገራችን ይልኩናል በሚል ምግብ አንበላም ስንል ወታደሮች እየመጡ ይደበድቡናል ይላል ከትላንት ወዲያ በአንድ እግራችን አቁመው እየደበደቡን አረፈዱ ከዚያም በኋላ እንድንበላ አደረጉ የሚመጣው ምግብ ዝም ብሎ ነው እንዳንሞትም እንዳንድንም ሆነ ያለ ነው ብሏል እስር ቤት ከገባ ስምንት ወር እንደሆነ የሚገልጸው ጀማል ሪያድ ከርጅ ከሚባል ስፍራት አስረን ከርመናል ከዚያ ያስወጥተው ሀያር ከሚባል እስር ቤት ከወሰዱን በኋላ ወደ ጂዳ አምጥተውናል በዚያው እስር ቤት የሚገኝ ሌላኛው ኢትዮጵያዊ አሚን ወደ ኢትዮጵያ መመለስ እንደሚፈልግ ይናገራል ተስፋ ቆርጠናል የሚለው አሚን ድምጻቸው ተሰምቶ ወደ ሀገራቸው መመለስ እንደሚፈልጉ ገልጿል አሚር ከሪያድ ወር ከሪ ከርጅ ከሚባል እስር ቤት መታሰሩን ከዚያ በኋላም ሪያድ ውስጥ ሀየር በሚባል እስር ቤት ለአራት ወር ያህል ከቆየ በኋላ አሁን ወዳለበት መዛወሩን ባለበት እስር ቤት ውስጥም ለሶስት ወር እንደቆየ ገልጿል የእስር ቤቱ ጠባቂ ፖሊሶች የታመሙ ታሳሪዎችን ወደ ህክምና እንዲወስዱ በሚጠየቁበት ጊዜ እንደሚደበድቡ ወደ አገር ቤት እንደሚመልሷቸውም በጠየቁ ጊዜ መንግስታቸው አይፈልጓችሁም የሚል ቅስም የሚሰብር ምላሽ እንደሚሰጧቸው ያስረዳል ጀማል በበኩሉ ሪያድ እስር ቤት ውስጥ ሳሉ ከአስክሬን ጋር እንውላለን ከአስክሬን ጋር እናድራለን አስክሬን እንኳ የማይነሳበት ወቅት ነው ያለው በሶስት ቀናችን ነበር አስክሬን የሚነሳው ሰው ሆኖ መፈጠር ያስጠላ ነበር በማለት ቆይታቸውን አስከፊነት አስረድተዋለ ሌላው ከታሰረ ስምንት ወር እንደሆነው የተናገረው አማረ ከኢትዮጵያ ከወጣ ሁለት ዓመት እንደሆነው ይገልጻል በየመን በኩል አድርጎ ሳውዲ ሲገባ ጧይት የሚባል ስፍራ ላይ ነበር የተያያዘው እርሱ ባለበት እስር ቤት ውስጥ በአንድ ክፍል ከመቶ በላይ እስረኞች እንዳሉም ይናገራለ። በጣም አደገኛ ሁኔታ ውስጥ ነው ያለ ነው በየጊዜው ፖሊሶች እየገቡ ይደበድቡናል ምግብም በአግባቡ አንበላም በማለት ተናግሯል ወደ ሳውዲ ከጓደኞቹ ጋር ሰርተን እንለወጣለን በሚል መምጣታቸውን የሚናገረው አበራ ደግሞ እስር ቤት ገብተው መቅረታቸውና በጣም ችግር ላይ መሆናቸውን በመግለጽ ወደ ሀገሩ እንዲመለስ ተማጽኖ አቅርቧለ። ከኤምባሲ ወደ ሀገር ቤት ትሄዳላችሁ በሚል ቅጽ መሙላታቸውን የሚናገረው አበራ ከዚያ ወዲህ የጠየቀን የለም በማለት ተናግሯል ከአንድ ወር በፊት ገንዘብ እየከፈለ የሚሄድ ካለ በሚል መጠየቃቸውን የሚናገረው አበራ ገንዘብ ስለሌላቸው ግን እስር ቤት ውስጥ መቅረታቸውን ገልጿል አለም አቀፎቹ ሰብአዊ መብት ድርጅቶች አምነስቲ ኢንተርናሽናል እና ማን ራይትስ ዋች በሳውዲ እስር ቤቶች ውስጥ ኢትዮጵያውያን ስደተኞች ላይ የሚደርሰውን እንግልትና ስቃይ ላይ ባደረጓቸው ማጣራቶች የስደተኞቹ ህይወት አደጋ ላይ መሆኑን አመልክተው የነበረ ሲሆን የሞቱ ኢትዮጵያውያን መኖራቸውንም ከእስር ቤቱ ካሉ ስደተኞች መስማታቸውን ገልጸዋል የሰብአዊ መንግስት ተቆጣጣሪ ድርጅቶቹም ጨምረው የሳውዲ መንግስት ስደተኞቹ ያሉበትን አደገኛ ሁኔታ እንዲያሻሽል እንዲሁም ነፃ እንዲወጡ የጠየቀ ሲሆን የኢትዮጵያ መንግስት የስደተኞቹን አያያዝ እንዲስተካከል ግፊት እንዲያደርግና ፈቃደኛ የሆኑትን ወደ ሀገራቸው እንዲመለሱ የሚደረግ በት መንገድ እንዲፈልግ ጥሪ ማቅረባቸው ይታወሳል የአውሮፓ ህብረት ምክር ቤት በሳዲ አረቢያ እስር ቤቶች በሚገኙ ኢትዮጵያውያን ስደተኞች ላይ የሚፈጸሙን አስከፊ ና ዘግናኝ የሰብአዊ መብት ጥሰት በጽኑ እንደሚያወግ የውሳኔ ሀሳብ አስተላልፎ ነበረ በቤንሻንጉል ጉምዝ ክልል ከሀምሌ ወር ጀምሮ በተፈጸሙት ጥቃቶች ለደህንነታቸው በመስጋት ቤት ንብረታቸውን ጥለው የተፈናቀሉ ሰዎች ቁጥር መቶ ሺህ መድረሱን የክልሉ መንግስት ገልጿል የቤንሻንጉል ክልል አደጋ ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ እንዳሉት በቅርቡ በቡለን ወረዳ በኩጂ ቀበሌ ከተፈጸመው ጥቃት በኋላ ቀያቸውን ጥለው የሸሹን ጨምሮ 100 ሺህ ሰዎች መፈናቀላቸውን አረጋግጠናል ብለዋል በክልሉ በመተከል ዞን አምስት ወረዳዎች ከሐምሌ ወር 2012 ጀምሮ ዳግም መፈናቀል መከሰቱን የተናገሩት አቶ ታረቀኝ እነሱም ማንኩሽ ድባጤ ቡለን ወንበራና የማንዱራ ወረዳዎች መሆናቸውን አመልክተዋል በዳንጉራ በኩጂና አዲስ አለም ወረዳዎች ተፈ ተፈናቃዮች መኖራቸውን የተናገሩት ኃላፊው ከእነዚህ መካከል 6 የሚሆኑት ጉባ ከሚባል አካባቢ 6ድ800 የሚሆኑት ወንበራ ከማንዱራን ደግሞ 120 ከድባጤ 140 ከቡለን ደግሞ 51 የሚጠጉ ተፈናቃዮች እንደሚገኙ ተናግረዋል በመተከል ዞን በቡለን ወረዳ በኩጂ ቀበሌ ንጋት ላይ በታጣቂዎች በተፈጸመ ጥቃት 27 ንጹሃን ዜጎች መገደላቸውን በወቅቱ የአካባቢ ባለስልጣን አረጋግጠው ነበር የኢትዮጵያ ሰብአዊ መብቶች ኮሚሽን በጥቃቱ ስለተገደሉ ሰዎች ዝርዝር ሲገልጽ ከሟቾቹ መካከል አዋቂዎቹ 133 ወንዶችና ና 35 ሴቶች ሲሆኑ አንድ የስድስት ወር ህፃንን ጨምሮ 17 ህፃናት ተገለው ነበር አክሎም የቀሩት ሀያ ሰዎች ደግሞ አዛውንቶች መሆናቸውን ገልጿል የቬንሻንጉል ክልል ከ2010 ዓ ም ጀምሮ በነበሩ ግጭቶች የተነሳ መፈናቀል እንደነበር የገለጹት አቶ ታረቀኝ እነዚህ ሰዎች እስከ 2012 ድረስ ሙሉ በሙሉ ወደ ቀያቸው መመለሳቸውን አስታውሰዋል አሁን ግን ከሐምሌ ወር ጀምሮ በተፈጸሙት ተከታታይ ጥቃቶች በክልሉ የተለያዩ ስፍራዎች ተፈናቅለው የዕለት እርዳታ ጠባቂ የሆኑ መሆናቸውን ተናግረዋል በክልሉ አምስት ወረዳዎች ተፈናቅለው የመንግስትን እርዳታ የሚጠብቁ ግለሰቦች በተጨማሪ ወደ አርጎባ ክልል የተሰደዱ መኖራቸውን ገልጸው ቻግኒ ከተማ ላይ ማንጡራን ቀበሌ እንዲሁም ራንች በሚባል ስፍራ በርካታ ተፈናቃዮች መኖራቸውን መረጃ እንዳላቸው ተነግረዋል ከተፈናቃዮች ውስጥ ህጻናት ሴቶችና አረጋውያን እንዳሉበት የሚገልጹት አቶ ታረቀኝ ለህጻናትና ለሚያጠቡ እናቶች አልሚ ምግብ እንዲሆን ለተፈናቃይ በነፍሶ ወር 15 ኪሎ የእህል እርዳታ እንደሚሰጥ ገልጸዋል የተፈናቃይ ቁጥር ከፍተኛ መሆኑን የሚናገሩት አለፊው ይህንን ከክልል አቅም በላይ በመሆኑ ለፌዴራል አደጋ ስራ አመራር ኮሚሽን ማሳወቃቸውን ተናግረዋል የእርዳታ ስርጭቱን በተለያዩ አካባቢዎች ለማዳረስ ከስፋቱ አንጻር አስቸጋሪ የሆነ ቢሆንም አሁን ግን በተቻለ መጠን ለማዳረስ ጥረትና ርብርብ እየተደረገ መሆኑንም አክለዋለ። በመጠለያ ጣቢያ ውስጥ የሚገኙ የተወሰኑ ተፈናቃዮች አሁንም የደህንነት ስጋት እንዳለባቸው እና በሚሊሻ ብቻ መጠበቃቸው ስጋቱ ውስጥ እንደጣላቸው የተጠየቁት ኮሚሽነሩ ስጋቱ መኖሩን ገልጸው ነገር ግን የኮማንድ ፖስቱ በቅርብ ርቀት ሆኖ እየጠበቀ መሆኑን ተናግረዋል ከክልሉ በተጨማሪ ከፌዴራል ከበጎ አድራጎት ድርጅቶች እንዲሁም ከአዲስ አበባ ከተማ አስተዳደር የመጣ የምግብና የአልባሳት እርዳታ በፍጥነት ወደ መጠለያ ጣቢያዎቹ ለማድረስ መኪኖች መዘጋጀታቸውንም ጨምረው ተናግረዋል ናይጄሪያ የኮሮና ክትባት በጥር ወር አጋማሽ እንደምታገኝ የሀገሪቱ ጤና ኤጀንሲ ባለስልጣን ገለጹ ናይጄሪያ በዚህ ዓመት አርባ በመቶ ያህል ዜጎቿን ለመከተብ አቅዳ እየተዘጋጀች ሲሆን ሰላሳ በመቶ ያህሉን ደግሞ በሚቀጥለው ዓመት እንደምትከተብ የጤና ኤጀንሲው ኃላፊ ፈይሰል ሲያብ ተናግረዋል የመጀመሪያው ዙር ክትባት የተገኘው ከዓለም አቀፉ የክትባት መጋራት ጥምረት ኮቫክስ በኩል ሲሆን ከቫይዘር ባዮቴክ ክትባቶች ወደ ናይጄሪያ እንደሚላኩ ተገልጿል ናይጄሪያ መጀመሪያ ክትባቱን የምትሰጠው ለጤና ባለሙያዎች በአደጋ ጊዜ የመጀመሪያ ምላሽ ለሚሰጡ ባለሙያዎች ለቫይረሱ ተጋላጭ ለሆኑ ግለሰቦች እና እንዲሁም ለተለያዩ በስልጣን ላይ ለሚገኙ ፖለቲከኞቿ መሆኑን ሀላፊው ገልጸዋል እንደ ፈይሰል ሲያብ ገለጻ ከሆነ ናይጄሪያ የአጠቃላይ ህዝቧን አንድ አምስተኛ ለመከተብ ያቀደች ሲሆን ለዚህም የሚያስፈልጋት ሁለት ሚሊዮን ክትባት እንደምታገኝ ተስፋ አድርጋለች የዓለም ጤና ድርጅት ኮቫክስ የተሰኘውን ክትባት ጥምረት የመሰረተው ድሃ ሀገራትን የኮሮና ቫይረስ ክትባት ማግኘት እንዲችሉ ለማድረግ ሲሆን ሀብታም ሀገራት ያለውን መድኃኒት ሙሉ በሙሉ ጠራርገው ይሸምቱታል የሚል ስጋት በመኖሩ ጭምር ነው የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ባለፈው ሳምንት ሀገራቸው በኮቫክስ በኩል የሚመጣውን የኮሮና ቫይረስ ክትባት ለማግኘት 1993 ሚሊዮን ዶላር ብትከፍልም የሚደርሳት ግን ከሶስት ወር በኋላ መሆኑን ተናግረዋል የጤና ሚኒስትሩ ዝዌሊ በበኩላቸው በሚቀጥለው ወር የኮሮና ቫይረስ ክትባትን ለማግኘት እንዲቻል የግል መድኃኒት አምራቾች ጋር መንግስት እየተነጋገረ መሆኑን ገልጸዋል በደቡብ አፍሪካ በፍጥነት የሚዛመተው አዲሱ የኮሮና ቫይረስ መኖሩን ከተረጋገጠ በኋላ መንግስት ክትባቱን በአስቸኳይ አምጥቶ ለዜጎቹ እንዲያዳርስ ከፍተኛ ጫና እየተደረገበት ነው ደቡብ አፍሪካ አንድ 11 ሚሊዮን የኮቪድ በሽተኞች መኖራቸውን በምርመራ አረጋግጣለች ይህም በአህጉሪቱ ካሉት ሀገሮች አጠቃላይ ከፍተኛው ነው ናይጄሪያ በበኩሉ እስካሁን ድረስ መቶ ሺህ ሰዎች በቫይረሱ መያዛቸውን በምርመራ ሲረጋገጥ ከሌላው ጊዜ ሁሉ በበለጠ ሰኞ ሁለት ብቻ መቶ ሰዎች ተይዘው መገኘታቸውን ገልጿል በናይጄሪያ መቶ ሚሊዮን ህዝብ በመያዝ ከአፍሪካ በብዛት ቀዳሚ ሆናለች በአፍሪካ ሁለተኛው ዙር የኮቪድ ወረርሽኝ በጣም ፈጣን ነው ተባለ አፍሪካን በሁለተኛ ዙር እያጠቃ ያለ የኮሮና ወረርሽኝ ከመጀመሪያ ወሊቅ እጅግ ፈጣን መሆኑን የአፍሪካ በሽታ መቆጣጠርና መከላከል ገለጸ የድርጅቱ ኃላፊ ዶክተር ጆን እንዳሉት አፍሪካ በአሁኑ ሰዓት በቀን 30 ሺህ በቫይረሱ የሚያዙ አዳዲስ ሰዎች እያስመዘገበች መሆኑን ገልጸው ይህ ግን በሀምሌ ወር አጋማሽ በቀን 180 ሰው ብቻ እንደነበር በማነጻጽር ቫይረሱ በፍጥነት እየተሰራጨ መሆኑን እንደሚያሳይ አብራርተዋል አፍሪካ በአሁኑ ሰዓት ወደ 3 ሚሊዮን የሚጠጉ ሰዎች በኮሮና መያዛቸውን ስታረጋግጥ ከእነዚህም መካከል ከሌላ 9000 ያህሉ ደግሞ መሞታቸውን ይፋ ተደርጓል። ሩዋንዳ፣ ናምቢያ፣ ዚምባብዌ እና ዲሞክራቲክ ሪፐብሊክ ኮንጎ የቫይረሱን ስርጭት ለመግታት አዲስ የእንቅስቃሴ ገደብ ጥለዋል። ዶክተር ጆን የኮሮና ስርጭትን ባለበት ለማስቆምና ለመግታት የአህጉሪቷ ብቸኛ ተስፋ የአፍና አፍንጫ መሸፈኛ በአግባቡ ማድረግ ብቻ ነው ካሉ በኋላ መንግስት ድኮማ በማድረግ ለህዝባቸው እንዲያቀርቡም ጠይቀዋል በአሁኑ ጊዜ በአፍሪካ አህጉር የሚገኙ የተለያዩ ሀገራት የሚኖሩ ህዝቦች የአፍና የአፍንጫ መሸፈኛ ሁልጊዜ አሊያም ፈጽሞኑ እንደማያደርጉ የገለጹት ዶክተሩ የአካላዊ ርቀቱን ቢሆን እጅግ በጣም የተጠጋጋ መሆኑን ማስተዋላቸውን ገልጸዋል ይህ አሳሳቢ ነው ካሉ በኋላም ሁለተኛው ዙር እጅግ ፈጣም መሆኑን እንዳሰጋ ቸው ተናግረዋል ከኩታ ቲቪ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህ ነበሩ አዳዲስ መረጃዎችን ለማግኘት ሰብስክራይብ ማድረገውን እንዳይዘነጉ በያላችሁበት መልካም ቀን